ስ ቅዱስ አህዱ አምላክ አሜን እንደምንዋላቸው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ተከታታይ የትምህርታችን ርዕስ አንደኛ ተሰለንቄ ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገዳጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን አንደኛ ተሰሎንቄ ምዕራፍ አንድ ከቁጥር ሶስት ጀምሮ ያለውን በጸሎት መንፈሱን እናነባለን በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት እና በአባታችን ፊት ሳናቋረጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ሁሉን ምትይዝ ሁሉን ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን بمهره يتقبلكن ببره غص يتقبلكن بسفيلب يتقبلكن ملوهونه اداراش يتقبلكن ببيت يا نوركن سمهن يسطهن صغا منفس قدوسن يعدلكن دلكن ما هيثم منفس قدوسن يصدر كبنك اغذابيره اونهتنا مسكنها الله امين ሁሉንም እትይዝ ጌታ ሆይ በኑሮና በህይወት መንገዳችን ሁሉ ስላልተለይህን ሁልጊዜ አብሮነት ረፍት መናገር የቁስል ፈውሱኑናልና እናመሰግንሃለን በራድ ወይም ትኩስ አይደለን እንዲያውለብ ብለን የምናስቸግርህ ሚና የለሾች ብንሆንም አንተ ግን በቆረጠ ፍቅር በጨከነ መውደድ ከእኛ ጋር ንህና። ክብር ምስጋና በማደር ህራንተ ይሁን ሁሉ ጊዜ ዓለም ስለምታግዘው ስንፍናችንን ስለምታተጋው ድካማችንን ስለምታበረታው ዛሬንም እድል አርገ ስለሰጠህን በእኛም ተስፋ ስላልቆረጥክብን ጌታ ሆይ ተመስገን እንደ ቸርነትህ እንደ ምህረትህም ታላቅነት ይቅርታህ ለምድራችን ማዳንህ ለህዝባችን እንዲሆን አቤቱን እንጸል ለሰው ልጆች ሁሉ ለፈጠርከው በቃልህ ትእዛዝ በእጅህ ጥበብ ላበጀኸው ሁሉ ምህረትና ይቅርታ እንድታደርግ አቤቱ ለጅ እንጠንሃለን ተወዳጅ ጌታ እግዚአብሔር ሆይ ስለ ቸርነትህ በዚህ የተሰለውንቄ መልእክት ደግሞ ሕይወታችንን እንድትጠግን ቤታችንን እንድትሰራ ጓዳችንን እንድትመላ ጨለማችንን እንድታበራ ተራራችንን እንድትደለድል እሚያውከንን ከህይወት ከዘመን ከመንገዳችን እንድትቆርጥልን አቤቱ እንጸልያለን ጌታ ሆይ ጥበብም ማስተዋልም ምክርም ያንተ ነውና ለመናገር ጥበብን ለማድመጥ ልብና ልቡን አንባ ካሃድለን ጌታ በዚህ መልእክት ውስጥ ያለው ጸጋ በረከት ብርሃን አይለፈን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን እግዚአብሔር የአምላካችን ስሙ የተመሰገነ ይሁን አንደኛ ተሰሎንቄ ምዕራፍ አንድ ከቁጥር አንድ እስከ ሁለት ያለውን ማየት ይጀምረናል። አንደኛ ተሰሎንቄ ምዕራፍ አንድ የተሰሎንቄ ሰዎች ስለነበራቸው የሃይማኖት ጽንአት የአምልኮ ተእግዚአብሔር ፍቅር ሐዋርያው ያመሰግናል የተሰሎንቄ መልእክት ተጻፈበት ዓላማ አንዱ ፍቅርን ምስጋናን ጽንአትን ለመግለጥ ነው ሐዋርያው ለሶስት ሳምንት ያህል አገልግሏቸው በመከራ ግፊት ምክንያት ከእነርሱ በመለየቱ ፍቅር የሌለው ራሱን የሚያስቀድም አድርገው እንዳይስሉት ለእነርሱ ያለውን ፍቅር ይገልጥላቸዋል ሰማይትነት በግድ ካልሆነ በስተቀረ ዘለን የምንገባበት አይደለም ምክንያቱም እኛ ሰማይት ስንሆን ያኛው ሰውየ ነፍሰ ገዳይ ነው የሚሆነው ሐዋርያው መሸሽ በሚችልበት ሰዓት ከተሰሎንቄ ሸሽቶ ወደ ቤሪያ ከቤሪያ ደግሞ ወደ አቴና ተሰዷል ይህ ስደቱ የነርሱን መከራ ያቀላል እሱ እዚያ በቆየ ቁጥር መከራቸው ይጸናል በጳውሎስ መጠን የሚወረወረው ድንጋይ እነዚህ ለጋ ክርስቲያኖች ያገኛቸዋል ወደኋላ ሊሉ ይችላሉ አዲስ ክርስትና ለጋ የሆነ ሃይማኖተኝነት መከራን መቋቋም አይችልም በዚህ ነው ጌታ ተአምራት ካደረገላቸው በኋላ ለማንም እንዳይናገሩ አንዳንዶችን ያዛቸው ነበረ ምክንያቱም ምስክርነት ዋጋ ስለሚያስከፍል የሚከፈለውን ዋጋ አዲስ ክርስቲያንነታቸው ለጋ አማኝነታቸው መቋቋም አይችልም በዚህ ምክንያት ለምስክርነት ብቁ እስኪሆኑ ዝም በሉ ለማንም እንዳትናገሩ ይል ነበረ። ሐዋርያው ከተሰሎንቄ አማኞች ዘወር ማለቱ እነርሱን ስለሚጠላ አይደለም እንደውም ስለሚወዳቸውም ነው ይሄ ብቻ አይደለም እነዚህ የተሰሎንቄ ክርስቲያኖች እምነታቸውን በኢየሱስ ክርስቶስ ላይ መስርተው ነበረ ስለዚህም ንፋስ ሊያነዋውጻቸው ጎርፍም ሊንዳቸው አልቻለም ለእምነታቸው ዋጋ ለመክፈል ዝግጁ ነበሩ ክርስቶስን ለመለየት ምክንያት የሚያበዙ አልነበሩም ለማፈግፈግ አሁን ጊዜው አይደለም ብሎ አምኖ እንዳላመነ ለመሆን የሚሹ አልነበሩም ስለዚህ ሐዋርያው ጽንአታቸውን ያመሰግናል መልእክቱ የተጻፈበት አንዱ ዓላማ ለምስጋናም ነው አሁንም ለሰበካቸው ለጳውሎስ አሁንም ላዳናቸው ክርስቶስ ንጹሕ ፍቅር አላቸው ይሄ መመስገን ይገባዋል ይሄ ብቻ አይደለም የዛሬው ፈተና የዛሬው መከራ የፈተናና የመከራ ዳርቻ አይደለም በምድር እስካለን ድረስ መልኩ እየተለዋወጠ ፈተናና መከራ ይመጣል ስለዚህም ለሁልጊዜው የሚጠቅመው ትዕግስትን ገንዘብ እንዲያደርጉ ሐዋርያው ይመክራቸዋል ይልቁንም የውጩን ማዕበል ለመቋቋም ውስጣዊ አንድነት ወሳኝ እንደሆነ ያስረዳቸዋል የቤተ ክርስቲያን ውስጣዊ አንድነት ከሚጠበቅበት ዋነኛ ነገር አንዱ አገልጋዮችን መታዘዝ ታላላቆች ለታናናሾች ማዘን ታናናሾች ለታላላቆች መታዘዝ ይገባቸዋል ከላይ ያለው መምህር ለምእመናኑ ማዘን አለበት ከስር ያሉት ምእመናን ለመምህሩ መታዘዝ አለባቸው ይሄ የቤተ ክርስቲያንን አንድነት ይጠብቃል ሰይጣን እንደ አንድነት የሚፈራው የለም ሰይጣንን ድል የሚነሳው አንድነታችን ነው ጥላቻችን ስድባችን ውግዘታችን ሰይጣንን አያሸንፈው ሰይጣንን የሚያሸንፈው አንድነታችን ነው እሱ የአንድነት ባላ ጋራ ነው አለመ መላእክትን የረበሸ ነው አለመ ሰብን እስካሁን ድረስ የሚረብሽ ነው ምክንያቱም አንድነት የእግዚአብሔር ባህሪ ነው እግዚአብሔር በሶስት አካላት በአንድ አምላክነት የሚኖር ነው ብዙዎች ብንሆንም በእግዚአብሔር አንድ ነን ይህንን አንድነት ስንጠብቅ እግዚአብሔርን መስለናልና ሰይጣን እናሸንፈዋለን በቁንጅናችን ሳይሆን ሰይጣንን የምናሸንፈው መልክአ ስላሴን ስንላበስ ነው በጌጣችን ሳይሆን ሰይጣንን የምናሸንፈው መልካ ኢየሱስን ስንለብስ ነው የእግዚአብሔር መልኩ ምንድን ነው አንድነት ነው ክርስቶስ ከሰማይ ሰማያት የወረደው ከመቤታችን ከቅድስት ድንግል ማርያም የተወለደው በመስቀል ላይ የሞተው ለአንድነት ነው አንድነት አምላክን ሰው አድርጓል አንድነት የህይወት ጌታን በመስቀል ላይ እንዲሞት አድርጓል አንድነት ዋጋ ያስከፍላል ስለዚህ ሐዋርያው እንዲጸኑ ይነግራቸዋል እምነታቸው ስራ ፍቅራቸውም ድካም ስላለው ያመሰግናቸዋል ሶስተኛ ነገር ይቀራል በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት እና በአባታችን ፊት ሳናቋረጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን የእምነታቸው ሥራ አንድ የፍቅራቸው ድካም ሁለት የተስፋቸው መጽናት ሶስት እምነት ሥራ ያስፈልገዋል እምነትን እንደ ቅጠል ካየነው ፍሬው ምግባር ነው የእግዚአብሔር ቃል የሚሰበክበት አላማው ሰዎችን ሊቃውንት ለማድረግ አይደለም ሰዎችን የዳኑ ባለ ፍሬዎች ለማድረግ ነው እምነት ስራ ይፈልጋል እምነት ኖሯቸው ስራ የሌላቸው ጅምሩን ይዘው ግቡን ያጡ ናቸው ስራ ኖሯቸው እምነት ግን የሌላቸው ፍጻሜውን ይዘው መነሻው ግን መሰረቱ የሌላቸው ናቸው አንድ ቤት ወይም የአንድን ቤት መሰረት ሁልጊዜ ጊዜ የምናይ ከሆነ ማዘናችን አይቀርም የዚህ ሰው ባለቤቱ ሞቶ ነው እንላለን በመሰረት ብቻ የቀሩ ቤቶች የባለቤቱን ሞት ሊያረዱ ይችላሉ በእምነት ብቻ የቀረ ምግባር የሌለው ሰው እርሱ የሞተ ነው እንደዚሁም ስራ አለኝ እያለ እምነት የሌለው ጨዋነትን ብቻ በፍልስፍና የያዘው ሰው እምነት የለሽ ከሆነ ጉልላቱ አለው ነገር ግን መሰረት የለው መናዶ አይቀርም ሐዋርያው የእምነታችሁን ስራ ይላል የፍቅራችሁንም ድካም ፍቅር መስዋይትነት ይፈልጋል ኑሩልኝ እንጂ ልኑርላችሁ የማይል ራስ ወዳድ ትውልድ አፍቃሪ መሆን አይችልም ፍቅር መቆረስን ይፈልጋል ፍቅር ለሌላው ራስን መስጠት ይጠይቃል ድካሙን የሚቆጥር ሰው ጥረቱን የሚቆጥር ሰው እኔ እኮ እያለ የሚተርቅ ሰው የእውነተኛው ፍቅር ባለቤት መሆን አይችልም ፍቅራችንን በሙሉነት የምንገልጠው ለምንወደው ሰው ራሳችንን እስክንሰጥ ነው ስለዚህ የተሰሎንቄ ሰዎች የእምነታቸውን ስራ የፍቅራቸውን ድካም ሐዋርያው ያደንቃል ሶስተኛው ነገር የተስፋቸው መጽናት ነው ተስፋ ጽንአት ይፈልጋል ብዙ ሰዎች በጅምር ብዙ ነገርን ተስፋ ያደርጋሉ ነገር ግን ጊዜዎች እየሄዱ ሲመጡ ተስፋቸው እየላላ ይመጣል ውስጣቸው ባዶነት እየተሰማው ሁሉም ነገር ውሸት መስሎ እየታያቸው ይመጣል እድላችን ግን እግዚአብሔር ነው እግዚአብሔር እድል ከሆነ የማያቋርጥ ተስፋ ነው እግዚአብሔር አምላክ እኛን ወደዚህ አለም ሲያመጣን ያንን አይቶ ያንንም ተመልክቶ አይደለም በራሱ ሊያኖረን ነው ለዚህ ነው መኖሪያ የዘላለም አምላክ ነው ይላል መኖሪያችን ጊዜያዊ ሀብት መኖሪያችን ታይቶ ጠፊ የሆኑ ሰዎች አይደሉም መኖሪያችን የዛፍ ላይ እንቅልፍ የሆነው ስልጣንም አይደለም መኖሪያችን ሸልማ ማቅ የምታስታጥቀው አለምም አይደለችም መኖሪያችን የዘላለም አምላክ ነው ተስፋችን በማን ላይ ነው ተስፋን መሸከም የሚችል መሰረት ከእግዚአብሔር በቀር በምድር ላይ የለም ሰዎች ተስፋ ቢሰጡን እንኳ ሊፈጸም የሚችለው እግዚአብሔር ሲፈቅድ ብቻ ነው በሰዎች በኩል የሆነው ተስፋ ከግብ ላይ ባለመድረሱ ብዙ ጊዜ እንቀየማለን በሰው እናዝናለን ነገር ግን ለተስፋችን አለኝታ ማድረግ የሚገባን እግዚአብሔርን ብቻ ነው ያኛው ሰው እንደናንተ ተስፈኛ ነው ተስፋ አታድርጉት ያኛው ሰው የራሱ የሆነ ጉርለት ያለው ነው ስለዚህ ሰውን ተስፋ አታድርጉት ለሁሉ በሁሉ ጊዜና በሁሉ ቦታ የሚገኝ ተስፋ የሆነው ኢየሱስ ክርስቶስ ብቻ ነው ለሁሉ ለነጩ ለጥቁሩ ሳይል ለሁሉ የፈጠራቸው እንስሳት ሁሉ ሳይቀር ተስፋ የሚያደርጉት ምግባቸውን ይሰጥ ዘንድ ተስፋ የሚያደርጉት ለሁሉ ተስፋ የሚሆን በሁሉ ጊዜ ተስፋ የሚሆን በሁሉ ጊዜ ጊዜ የማያልፍበት በ1968 ዓ ምት ጃንሆ የከወረዱ ኮወረዱ አመት አልፏቸዋል አንድ ሰው አንድን ሰው መንገድ ላይ ያገኘዋል ደህና ነው ሆይ ይለዋል እግዚአብሔር ይመስገን እንዴት ነው ኑረዋል አሉ እንዲያልሰማህም እንዴ የራስ ገሌን ልጅ እኳ አገባውኝ አሉ ነው በጭዱ ራስነታቸው በሞት አስቀጥቷቸዋል? ቤቱ ተወርሷል ስልጣኑ የለ ዝናው የለ ሀብቱ የለ ምን በጭዱ የኛ ጌታ ምን ነው በጭዱ የማይባል ተስፋችን ነው የሁልጊዜ ጌታ የሁልጊዜ አለኝታ ነው አለኝታ ማለት ምን ማለት ነው አለኝ የምንለው እኮ ማለት ነው አለኝታ የሁልጊዜ አለኝታ እግዚአብሔር ነው በሁሉ ጊዜ በሁሉ ቦታ በምድር ዳርቻ ላይ ብንሆን ለእርሷ አንርቀው እጅግ ጥልቅ የሆኑ ጥልቀቶች ካሉ የጥልቀቶች መሰረቱ ስላሴ ነው እጅግ ከፍ ያለ ምጥቀት ካለ የምጥቀቶች ጉልላቱ ስላሴ ነው የተስፋችሁ መጽናት በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት ብዙ ሰው ተስፋ ያደርጋል በራሱም ተስፋ ያደርጋል በትምህርቱም ተስፋ ያደርጋል በንግዱም ተስፋ ያደርጋል በዘመድም ተስፋ ያደርጋል በኢየሱስ ክርስቶስ በጌታችን አዎ ተስፋችንን በእርሱ ላይ ማድረግ ይገባናል ያለ አቅማቸው ሰዎችን ተስፋ አድርገን ቢሰበሩብን ጥፋቱ የእኛ እንጂ አይደለም ራስ አሉላን ሁላችን እናውቃለን እጅግ የታወቁ ጀግና ናቸው የእኔ ፈረስ የሚጠጣው የቀይ ባህርን ውሃ ነው ብለው የሚፎክሩ ነበሩ ዶገ አሊ በሚባል ቦታ ላይ የጣሊያን የተመረጡ አምስት መቶ ወታደሮችን ጨርሰዋል በሮም ላይ የዶጋሊ ሰማይታት ጎዳና የሚል ሁሉ እስኪሰየም ድረስ ዝናቸው እስከዚያ ወጥቷል። ታዲያ በአስመራ የነበረ የጣሊያን አዛዥ ውሻውን አሉላ ብሎ ሰየማት ንቀቱን ለመግለጥ ነው የቤቱ አገልጋይ የነበረ የሐማሴን ሰው በዚያ ታላቅ ጀግናው በአሉላስም ውሻ በመሰየሙ ሁልጊዜ ያመው ነበረ ያችም ውሻ አሉላ ሲላት ጭራዋን እያማታች ትመጣ ነበረ አንድ ቀን ጌታዋ ሲወጣ ውሻዋን ክው አድርጎ ገደላት እንደለመደው በሩ ተከፍቶለት ሲገባ አሉላ እያለ ውሻዋን ቢጠራት እንደ ቀድሞ አቤት ልትለ አልቻለችም። ዞሮ ሲያያት ሙታለች ውሻይን ማን ገደላት ማንም እንዴት ሞተች አላውቅም እንዴት ልትሞት ቻለች አይ አለአቅሟ አሉላ ብለዋት ስም ከብዷት ነው ሞተችው ብሎ መለሰ ይባላል አሁንም ያለ ሰዎችን ተስፋ አድርገናቸው ያለ አቅማቸው ሰዎችን ተደግፈናቸው ቢሰበሩ ጥፋቱ የኛ እንጂ አይደለም ተስፋ የሚሆን እግዚአብሔር ብቻ ነው ንጋትና ምሽት የሌለበት ጊዜ ብርሃን እግዚአብሔር ብቻ ነው ንጋትና ምሽት የሌለበት የሁል ጊዜ ብርሃን እግዚአብሔር ብቻ ነው በእውነት ሰዎችን ተስፋ ያደረግነውን ያህል እግዚአብሔርን ተስፋ ብናደርግ ኖሮ ብዙ በተቀበልን ነበረ ስጋ ለባሽን ተስፋ የሚያደርግ ሰው ሁል ጊዜ በደረቅ ምድረ በዳ የሚቀመጥ ነው ልምላሚ አይታይበትም ፍካት አይታይበትም ደስታ አይታይበትም መረጋጋት አይታይበትም የሰው ልጅ በቃሉ ታጣፊ ነው የሰው ልጅ በሚታሰር አንደበቱ የሚዋሽ ነው በጌታችን በኢየሱስ ክርስቶስ ያለው የተስፋችሁን መጽናት የተሰሎንቄ ምእመናን ተስፋቸው ጽኑ ነበረ አይጥለንም አይተወንም ብለው በእግዚአብሔር ተስፋ አድርገው ነበረ አዎ በሸለቆም የማይጥል በተራራም የማይጥል እሱ እግዚአብሔር ነው እውሻ ቤት ብንኖር ቤተመንግስትም ብንቀመጥ የማይጥል እግዚአብሔር ነው እግዚአብሔር የሁል ጊዜ አምላክ ነው የሁል ጊዜ ወዳጅ ነው የሁል ጊዜ ተስፋ ነው በጌታችን በኢየሱስ ክርስቶስ ያለው የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን ሰዎች እምነታቸው ፍሬያማ ፍቅራቸው መስዋይትነትን የሚከፍል ተስፋቸው ጽኑ ሆኖ ሲታየን በአደባባይ ስለ ከማውራት ለሰዎች ስለ እነርሱ ከማሳሰብ በእግዚአብሔር ፊት ምስጋና ማቅረብ ይገባል ሰዎችን ያለ ልክ በሰዎች ፊት ስናመሰግን ለጠላት ፍላጻ እናመቻቻቸዋለን ያለ ልክ ሰዎችን በሰዎች ፊት ማመስገን ከውዳሴ ከንቱ ይቆጠራል ስለነዛ ሰዎች በእግዚአብሔር ፊት ማሳሰብ ይገባል እምነታቸው ባለስራ ሆኖ እንዲቀር ፍቅራቸው ከድካም ጋር ከመስዋይትነት ጋር እንዲሆን ተስፋቸው ከጽናት ጋር እንዲሆን በእግዚአብሔር ፊት ማሳሰብ ይገባል የተደሰትንበትን ሰው በእግዚአብሔር ፊት በጸሎት ልናስበው ይገባል ጸሎት የካደው እንዲያምን ጸሎት ያመነው እንዲጸናም ነው በአምላካችንና በአባታችን ፊት ሳናቋርጥ እያሰብን ሐዋርያው ሳያቋርጥ ያስብ የነበረው የበረቱትን አማኞች ነው እኛ ሳናቋርጥ የምናስበው የካዱትን አማኞች ነው ስለዚህ እሱ ምስጋና አለው እኛ ደግሞ ምሬት ተሞልተናል ዛሬ ለክርስትናችን የሚያስፈልገንን የሚያጸናን እንባብ ነው ማንበብ ያለብን የሚያጸኑንን ሰዎች ነው መመልከት ያለብን እንድንበረታ የሚያደርጉንን ሰዎች ነው ማግኘት ያለብን ሐዋርያው ሳያቋርጥ ያስብ የነበረውን ፍሬያማዎቹን ክርስቲያኖች ነው አገልጋይ አምነው የካዱትን አፍርተው የረገፉትን መጥተው የተመለሱትን ከነአን አንድም ደርሰው ወደ ግብፅ የሸሹትን እነሱን ማየት አይገባው እነሱን ማሰብ አይገባው የጸኑትን ስታስቡ ትጸናላችሁ ሁል ጊዜ ለዛሬ ጽንአቴ የሚጠቅመኝን ንባብ ነው ማንበብ ያለብኝ። ለዛሬ ጽንአቴ የሚጠቅሙኝን ሰዎች ነው ማግኘት ያለብኝ ለዛሬ ጽንአት የሚጠቅመኝን ሀሳብ ነው ማሰብ ያለብኝ ሞት ይዞ ይሞታል ወደ ኋላ ያፈገፈጉ ሰዎችን በኑፋቄ የተሞሉ ሰዎችን ባሰብን ቁጥር የእነርሱን ንግግር ባደመጥን ቁጥር ጽሁፋቸውን ባነበብን ቁጥር እኛም እነሱን እየመሰልንን የምንመጣው በአባታችን ፊት ሳናቋርጥ እያሰብን ሐዋርያው በግርፋቱና በስራቱ እንኳ የሚደሰተው ሳቋርጥ የሚያስበው ነገር ስለነበረ ነው እርሱም የጸኑት ክርስቲያኖች ናቸው ወገኖቼ ከጌታ ምርጫ እንኳን ይሁዳ ነበረበት ከጌታ ምርጫ እንኳን ከአስራ ሁለት አንድ ሰው ከሃዲ ነበረ ከጳውሎስ አገልግሎት እነዲ ማስነበሩ ከኤልሳ አገልግሎት እነዲ ነበሩ የደከሙትን ሳይሆን ሁልጊዜ የበረቱትን ማሰብ ይገባል ሳናቋረጥ እያሰብ ነው እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ጥሩ ልጅ ስታዩ ዘላችሁ አታመሰግኑትም አንተን የወለዱ አንተን ያሳደጉ ይባረኩ ነው የምትሉት መልካም ልጅ ለወላጆቹ ምስጋና ይዞ ይመጣል የፀኑ ክርስቲያኖች ያፈሩ አማንያን ሲታዩ እግዚአብሔር ይመሰገናል ሰዎች መልካሙን ስራችሁን ካዩ በኋላ የሚሉት ምንድን ነው ሃይማኖቱ ምንድን ነው የሚሉት ምክንያቱም ስራ ውጤት ነው ከውጤቱ በፊት ከስራው በፊት አሰሪ አለ አሰሪው የሚያምነው ነገር ነው አሰሪ አለ መሳሪያ አለ ስራ አለ አሰሪው መንፈስ ቅዱስ መሳሪያው የእኛ አካል ስራው የፍቅር ተግባር ነው ማንም ሰው ስራውን ካየ በኋላ ስራውን አያመሰግንም ስራውን ካየ በኋላ የተሰራበትን መሳሪያ አያመሰግንም ስራውን ካየ በኋላ አሰሪውን መንፈስ ቅዱስን ያመሰግናል ስለዚህ የእናንተ ቅንነት የናንተ አፍቃሪነት የእናንተ ታማኝነት የእናንተ ለሰው ያላችሁ ርራሄ ለእግዚአብሔር አምልኮን ያመርታል ለእግዚአብሔር አምልኮን ያበዛል ሐዋርያው ጳውሎስ እንኳ ለምስጋናው ርዕስ የሆኑት የተሰሎንቄ ክርስቲያኖች ናቸው ዛሬ ያለን ክርስቲያኖች እግዚአብሔር እንዲመሰገን ምክንያት ነኖይ አገልጋዮችኛን ባሰቡ ቁጥር እግዚአብሔርን ያመሰግናሉ ወይስ እንዴት ካለው ትውልድ ላይ ደረስን ይላሉ አዎ ዛሬ ከደቀ መዝሙርነት ይልቅ መምህርነት የሚቀናቸው ተማሪዎች ናቸው ያሉት ዛሬ ከታዛዥነት ይልቅ ጌትነትን የተሞሉ በባዶ የተኮፈሱ ወጣቶችን ነው የምናየው ስለዚህ የምስጋና ርዕስ ካልሆንን በኛ እግዚአብሔር ካልተመሰገነ አገልጋዮች ስለ እኛ እግዚአብሔርን ካላመሰገኑ በረከታችን እየተከለከለ ይመጣል ማንም ሰው ዘሎ እግዚአብሔር ይባርካችሁ ስላላትባረኩም ሰውን የሚባርከው ስራው ነው ስለተረገማችሁም አትረገሙም ሰውን የሚረግመው ስራው ነው አዎ በኛ እግዚአብሔር መመስገን አለበት የተደከመልን ከሆንን እንደ ተደከመለት ሰው መሆን አለብን ዋጋ የተከፈለልን ከሆንን ዋጋ እንደ ተከፈለለት ሰው መሆን አለብን ተስፋ ጽንአት ይፈልጋል ይህን ዘመን ስናየው ከከሰርናቸው ነገሮች ሁሉ አውራው ተስፋችን ነው በራሳችን ብዙ ተስፋ አይሰማንም በቤተሰቦቻችን ብዙ ተስፋ አይሰማንም በሀገራችን ተስፋ አይሰማንም በአመራር ተስፋ አይሰማንም ተስፋ ግን እግዚአብሔር ነው ተስፋችንን እሱ ላይ ማድረግ አለብን እግዚአብሔር አምላክና አባት ነው አምላክ ማለት ገዢ ማለት ነው አባት ማለት ደግሞ ወላጅ ማለት ነው እግዚአብሔር የኛ ብቻ ሳይሆን የችግሮቻችንም ገዢ ነው ተራራችንን ሊደለድል አቅም ያለው ነው የከበደብን ነገር ሁሉ በእርሱ ይቀላል እግዚአብሔር ፊቱ ለሚፈልጉ የብርሃን መጎናጸፊያን ይሰጣል እርሱ አምላክ ነው ገዢ ነው እርሱ አባትም ነው ራቁትነታችንን የማይታዘብ አባት ነው የጸጋ ልብስን ሊያለብሰን የሚፈልግ አባት ነው በራሱ ሊያኖረን የሚሻ አባት ነው ሐዋርያው ለበጎነታቸው እግዚአብሔርን አመሰገነ ለጨዋነታቸው እግዚአብሔርን አመሰገነ ሳናቋርጥ ይላል አምልኮት እግዚአብሔር የማያቋርጥ ነገር ነው እግዚአብሔርን ማገልገል የማያቋርጥ ነገር ነው ቤተ ክርስቲያን ባህሬዋን ስናየው ዘመናዊት ሳትሆን ትሆን ዘለዓለማዊት ናት አማኞች አንድን ነገር ሲጀምሩ የተፈቀደላቸውን ነገር ሲጀምሩ እንደ ፋሽን ሳይሆን እንደ እስትንፋስ ሊይዙት ይገባል የማያቋርጥ ነው እስትንፋስ የማያቋርጥ የህይወት ሂደት ነው አምልኮትም የማያቋርጥ እስትንፋስ ነው ህብረት የማያቋርጥ እስትንፋስ ነው ቃለ እግዚአብሔርን መስማት ማንበብ የማያቋርጥ እስትንፋስ ነው ሳናቋርጥ የሌሎች መልካምነት ለኛ የምስጋና ርዕሳችን ነው የሌሎች ማግኘት ለኛ የአምልኮ ርዕሳችን ነው እግዚአብሔር ሆይ እገሌን በጸጋ ስላለመለምከው ለእገሌ ምድራዊና ሰማያዊ በረከት ስለሰጠው አመሰግንሃለው እንላለን እግዚአብሔር የልባችንን ቅለት ከሚለካባቸው ነገሮች አንዱ በሌሎች እድል መደሰትና አለመደሰታችንን በማየት ነው ወገኖቼ ሁሉ ሲያጣ የሚገባበት ይጠፋል ሁሉ ያገኝ ሁሉ ሲያገኝ አንዱ ለአንዱ ምቀኛ ክፉ አይሆንም የምድር ለቅሶ እንዲቀንስ እንፈልጋለን ስለዚህ ሰዎች በማግኘታቸው በበጎ እድላቸው መደሰት ይገባናል ሳናቋርጥ ስለ ሌሎች መልካምነት እናመሰግን ይሆን ሐዋርያው እየጸሌላቸው ያለው አሁንም ስለ እምነታቸው ስራ ስለ ፍቅራቸው መስዋዕትነት ስለ ተስፋቸው ጽንአትም ነው ለተሰሎንቄ ሰዎች ላስተማራቸው ደቀ መዛሙርት ለጋ ለሆኑት አማኞች እየጸለ ያለው እምነታቸው ባለ ፍሬ እንዲሆን ፍቅራቸው መስዋዕትነትን የማይሰቀቅ እንዲሆን ተስፋቸው ጽንዓት ያለው እንዲሆን ዛሬ ፈክተው ነገ ጭልም የሚሉ ዛሬ ስቀው ነገ የሚያለቅሱ እንዳይሆኑ ነው እኛ ዛሬ ለልጆቻችን ምንድ ምንጸል እምነታቸው ፍሬያማ እንዲሆን ፍቅራቸው ባለመስዋይት እንዲሆን ተስፋቸው ጽኑ እንዲሆን ወገኖቼ ነፍስ ከበለጸገች ስጋ በግድ መበልጸጎ አይቀርም ስጋ በልጽጎ ግን ነፍስ ድሃ ልትሆን ትችላለች ለሰዎች ከነፍሳቸው ጀምረን እንጸልላቸው ሰው አለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የተባለው ሰው አለሙን ሁሉ ቢያተርፍ ዛሬ በዓለማችን አንደኛ ባለጠጋ የሚባለው ሰውአሰቡት ሀብቱ የዚች ከተማ ሀብት ላይሆን ይችላል የዚችን ከተማ ሀብት ላያክል ይችላል ግን በዓለማችን አንደኛ ባለጠጋ ነው ሰው ዓለሙን ሁሉ ቢያተርፍ አለም ሁሉ በዓለም ውስጥ ያለው ሀብት ንብረት ሁሉ የእርሱ ሁኖ በነፍሱ የሞተ ከሆነ ምን ይጠቅመዋል በሬሳ አጠገብ ማዓዛው ያማረ ምግብ ቢቀመጥ ምን ይጠቅመዋል በአስከሬን አጠገብ ብርና ወርቅ ቢቀመጥ ምን ይጠቅመዋል ስለዚህ ሰው መኖሩ የሚለካው ከነፍሱ ተጀምሮ ነው ነፍሱ ተራቁታ ስጋው ቢያጌጥ ምን ይጠቅማል በምድር ባለ ጠጋ ሆኖ በሰማይ ስደተኛ ከሆነ ምን ይጠቅመዋል ለልጆቻችሁ ለምትወዷቸው ስለ ነፍሳቸው ጸልዩ ቁጥር አራት እንደዚህ ይላል በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና በእግዚአብሔር የምትወደዱ በክርስትና ውስጥ ከሚያኮሩን ነገሮች አንዱ እኛ እግዚአብሔር ያለን ፍቅር ሳይሆን እግዚአብሔር ለኛ ያለው ፍቅር ነው እሚያስመካ ፍቅር ነው አንዳንድ ፍቅር መስክረንለት ንፋስ ይገባበታል ፈተና ይመጣበታል የኔ ባልማ የኔ ሚስትማ ተብሎ ማታ ጭቅጭቅ ሊጀመር ይችላል መስክረንለት ፈተና የማይገባው ፍቅር የእግዚአብሔር ፍቅር ብቻ ነው ይወደኛል ብለን የመሰከርንላቸው በወደዱን ልክ ጠልተው ሊሆን ይችላል ይወደኛል ያልነው እግዚአብሔር እንደወደደ ለዘላለሙ ይኖራል የወደዳቸውን እስከ መጨረሻው ወደዳቸው ተብሏል እስከ መጨረሻው የሚወድ እግዚአብሔር ብቻ ነው ልጆቻችንን እንኳ የምንቀየምበት ዘመን አለ ከውስጣችን የሚወጡበት ዘመን አለ ልጅ አይደለም ብለው ሰዎች ሲናገሩ እንሰማለን። እግዚአብሔር ፍቅር እስከ መጨረሻው ነው እስከ መጨረሻው ነው በእግዚአብሔር የምትወደዱ ወንድሞች ሆይ የተሰሎንቄ ምእመናን በእግዚአብሔር መወደዳቸውን ማወቅ አለባቸው ከመቃብር ኑሮ ከሙታን ሰፈር የሚያወጣን እግዚአብሔር ለእኛ ያለውን ፍቅር ማሰብ ነው እግዚአብሔር ይወደኛል ብለን ለነፍሳችን መንገድ አለብን ምክንያቱም ሰይጣን በዋናነት ከሚሞግተን ነገር አንዱ እግዚአብሔር ለእኛ ያለውን ፍቅር እንድንጠራጠር በማድረግ ነው መከራና ፈተናዎች በሰይጣን አማካኝነት የሚመጡበት ዓላማው እኛን ዳ ለማድረግ እኛን ዝና የለሽ ለማድረግ አይደለም እግዚአብሔር ለእኛ ያለውን ፍቅር እንድንጠራጠር በማድረግ ነው እግዚአብሔር የሚወድሽ ከሆነ ይህ ሁሉ ለምን ሆነብሽ እግዚአብሔር የሚወድ ከሆነ ይህ ሁሉ ለምን ደረሰብህ ይለናል ሰይጣን የእግዚአብሔር የፍቅሩ መለኪያ ያለ ሁከት መኖር አይደለም የእግዚአብሔር የፍቅር ልኩ መስቀል ላይ ተገልጧል አዎ በችንካሩ ብዕርነት በደሙ ቀለምነት የተጻፈው እወዳችኋለሁ የሚል ነው በእግዚአብሔር የምትወደዱ ወንድሞች ሐዋርያው ዮሐንስ ወንጌሉን ሲጽፍ ጌታ ይወደው የነበረ ደቀ መዝሙር እያለ ነው ሐዋርያው ጌታን በጣም ይወዳል እርሱ ለጌታ ባለው ፍቅር ግን አልተመካም ጌታ ለእሱ ባለው ፍቅር ግን ተመክቷል የእግዚአብሔር ፍቅር ያስመካል ያብቻ ብቻ አይደለም የእግዚአብሔር ፍቅር ያስመንናልም አለምን እንድንንቅ ያደርገናል አባቶቻችን ዘውድ አስቀምጠው የመነኑት በጌታ ፍቅር ነው ጣዕመ አለምን የሚያስንቅ የጌታ ፍቅር ነው በእግዚአብሔር የምትወደዱ ወንድሞች ሆይ እንደ ተመረጣችሁ አውቀናል ለምንድነ የተመረጡት አንደኛ ለልጅነት ሀብተወልድን እንዲያገኙ የልጅነት ሀብትን እንዲያገኙ ሁለተኛ ለአገልጋይነት ካይናተ ስላሴ እንዲሆኑ ሶስተኛ ለሰማይትነት በቃልም በአንገትም እንዲመሰክሩ አራተኛ ለርስተ መንግስተ ሰማያት የማያልፈውን ሀገር እንዲወርሱ አምስተኛ ለማሂደረ ስላሴነት የአብዮል የመንፈስ ቅዱስ መኖሪያ ለመሆን ተመርጣችኋል እኛም ይሄ መመረጥ ደርሶናል ተጠምቀናል ከስላሴ ልጅነትን አግኝተናል በልጅነታችን ያስከተቡንን ወላጆች የምናደንቅ ከሆነ ያስጠመቁንን ወላጆች ይበልጥ ማድነቅ አለብን በነሱ እምነት አሳክመውናል በነሱ እምነት አስጠምቀውናል ዛሬ በዓለም ባዝነን በቀላሉ ወደ እግዚአብሔር ቤት የመጣ ነው ተቀባይነት ያገኘ ነው የሚበልጠውን ድርሻ ልጅነትን ጥምቀትን ወላጆቻችን ስላሰጡን ነው የወላጆቹን ርስት የሚናፍቅ ትውልድ የወላጆቹን ሃይማኖት ግን አይናፍቅም ከስላሴ ልጅነት አግኝተናል ለአገልጋይነት ተመርጠናል የንጉሥ ካይናት ነን በአዲስ ኪዳን ዘመን የእግዚአብሔር አገልግሎት የገሌና የገሊት አይደለም የሁሉ ነው እግዚአብሔርን የምናገለግለው የመዳን እዳ ስላለብን ነው መዳን ማገልገል ስለሆነ ነው ይሄ ብቻ አይደለም ለሰማይትነትም ተመርጠናል በዚህ ምድር ላይ ሰው ለሰው ስለከፈለው የህይወት መስዋዕትነት ብዙ ይነገራል ማንበብ የምንወደው መጽሐፍ ማየት የምንወደው ፊልም ለፍቅር የተከፈለ መስዋይትነትን ነው ለእግዚአብሔር የሚከፈል ሰማይትነት ክቡር ነው ሰማይትነት ዛሬም አለ እየቆረጠ ሰው ካለ ሰማይትነት ቆሞ አያውቅም ዛሬም አለ ዛሬም በቀጥታ ሰማይትነቶች ሲከናወኑ እናያለን ያለ ክርስቶስ ከመኖር በክርስቶስ መሞት ይሻላል የሚል ስሌት ነው ሰማትነት ያለ ክርስቶስ ከመኖር በክርስቶስ መሞት ይሻላል የሚል ስሌት ነው ሰማይትነት ለርስተ መንግስተ ሰማያት ተመርጠናል በምድር ላይ የቤት ቁጥር ላይ ኖረን ይችላል ልባችን ከሚያስተክዙ ነገሮች አንዱ ተከራይ ነኝ የሚል ነው አደለ በአለም ላይ ሁሉም ሰው ተከራይ ነው ሰፊው አለም የኪራይ ቤት ነው ተከራዩ ተቀምጦ ያከራየው ሰው የሬሳ ይወጣል። ሁሉም ተከራይ ነው አለም ጊዜያዊ ቤት ነው ቢዘገዩበት እንጂ አይቀርበትም አንድ ቀን ዓለም ከኋላዬ ክርስቶስ ከፊቴ ብለን እንወጣለን ርስተ መንግስተ ሰሚያት ግን ተዘጋጅቶልናል የማያልፍ ርስት በስማችን ተቀምጦልናል እኛ ስንቀር ታጥፎ ለሌላው አይሰጥም ክፍት እንደሆነንም የሚቀረው እግዚአብሔር የህይወታችን ታላቁ ደራሲ ነው ስለዚህ ይሄ ደራሲ መግቢያውን ጻፈ ማጠቃለያውን የጻፈው መንግስተ ሰማያት ውስጥ ነው ራሳችንን ሲኦል ካገኘ ነው የተጻፈልን ነው ነው እርሱ ሁሉን ለህይወት ፈጥሯል አለሙን እንዲሁ ወዷል አለ የሚለው አንድ እያ ልጁን እስኪሰጥ ድረስ አለም ሰው ነው ዓለምና እናንተ ናችሁ እንዲሁ ወዷል ርስተ መንግሥተ ሰማያት ተዘጋጅቶልናል ዛሬ ርስቴን ብነጠቅ የሚል ስጋት አለን መኖሪያዬን ባጣ የሚል ስጋት አለን አንድ ቀን ማጣታችን አይቀርም አቦ አቦ ቢሉንም ቢደራርቡልንም አንድ ቀን ይህንን ዓለም በፍጹም ምናኔ ጥለ ነው እንሄዳለን ምንም ይዘን ስላልመጣን ምንም ይዘን አንሄድም ሰውን የሚከተለው ሀብቱ ሳይሆን ስራው ነው ርስተ መንግስተ ሰማያት ተዘጋጅቶልናል ለዛ ተመርጠናል ለማ ያልፈው ርስት የምድር ርስትማ ሰዎች ዛሬ ያዛሉ ነገ ይለምናሉ ዛሬ ይሰጣሉ ነገ ከሰው ይከጅላሉ የትላንት ጌቶች የዛሬ ከርታቶች ሆነዋል ዛሬም አለው የሚል ነገ ለመጥፋት የሚቸኩል ነው እችን አለም ማን እንደኖረባት እኖራለን እንሄዳለን የምታዩት ነው ዘመኑ እንኳን ነዋሪው አይደለም መቃብሩ እንኳ አሳራፊ አቷል የሞቱት እንኳ ረፍት አተዋል ወይ መንገድ ይወጣባቸዋል ወይ ህንፃ ይሰራባቸዋል የሞተውም እንኳ ረፍታቷል ስለዚህ ከዚህ ዓለም ላይ ምን አለን በእውነት ቤታችን በሰማይ ነው ሀገራችን በሰማይ ነው ወገኖች የማይቀርበት ሀገር አለ ብንዘጋጅም ባንዘጋጅም የማይቀርበት አለም አለ ስለዚህ አንድ ወደ ጉሮሮ ስንሰድ አንድ ደግሞ ወደ ነፍሳችን መስደድ አለብን ለማይደረ ስላሴነት ተመርጠና ታቦተ እኛ የስላሴ ማደሪያዎች ነን ክርስቶስ የሞተለት ትልቁ ካቴራል ይሄ ሰውነታችን ነው በህንፃ ቤተ ክርስቲያን ውስጥ እኛ ተገኝተን እኛ በዚያ ውስጥ ውነን እግዚአብሔርን እናመልካለን እግዚአብሔር ደግሞ የሚያድረው በአማንያን ነው እግዚአብሔር የሚያድረው በህብረታችን ውስጥ ነው ማሂደረ ስላሴ እንድንሆን ተመርጠናል እግዚአብሔር አበባውን የፈጠረው እግዚአብሔር ሽቶውን የፈጠረው እግዚአብሔር ልምላሜውን የፈጠረው እግዚአብሔር ብርሃናትን የፈጠረው ለእኛ ነው እሱ አይቶ የሚደሰተው እኛን ሲይ ነው የእግዚአብሔር አበቦቹ እኛ ነን የእግዚአብሔር ዙፋን እኛ ነን የሚታይ ኪሩብ ናችሁ የእግዚአብሔር ዙፋን መንበረ ስላሴ ናችሁ በእግዚአብሔር የምትወደዱ ናችሁ በእግዚአብሔር መወደዳችሁን ለነፍሳችሁ መንገድ አለባችሁ ለሰይጣንም መንገድ አለባችሁ ፈተናችሁ እየቀለለ ይመጣል የዚህን አለም ፈተና የምንወጣው በፍቅር ነው ወገኖቼ እግዚአብሔር እንደሚወደን በማሰብ ነው የዚህን አለም ዳገት የምንወጣው ሐዋርያው ወንድሞቾ ይላል በሁለት ምክንያት ነው አንደኛ እግዚአብሔር የሁላችን አባት ነው በማለት ነው ሁለተኛ መንፈሳዊ አባታቸው ነው ነገር ግን በትህትና ወንድሞች ይላል እግዚአብሔር አባታችን ነው ስለዚህ በእግዚአብሔር ሁላችንም ቤተሰብነን የዛሬው ክርስቲያን መቀበል ቃተው ይህንን ነው መንፈሳዊ ዝምድናን ከስጋ ዝምድና አሳንሶ የሚያ አማኝን የመጣብን የጌታን ስጋና ድም ደም በአንድነት ከመካፈል ከአንዱ እግዚአብሔር ከመወለድ የበለጠ ዝምድና ይታለ ወገኖቼ ምን ነው ይህ አነሰብን ትልቁ ሲያንስብን ኑሯችን ርካሽ ነው የሚሆነው ክብር የለሽ ነው የሚሆነው ደግሞም እንደ ወንድማማች መተሳሰብ ትሁት መሆን በትህትና መቀባበል ይገባናል እንደ አውቀናልና የሌሎችን መመረጥ ማወቅ ግድ ነው የሌሎችን መመረጥ አለማወቅ ቅጣት ያስከትላል እነ ዳታንና እነ አቤሮን ምድር ተከፍታ የዋጠቻቸው የሙሴን መመረጥ ማወቅም መቀበልም ባለመፈለጋቸው ነው እግዚአብሔር የመረጠውን ብናኮርፍ እሱ ይገባል እኛ እንወጣለን እግዚአብሔር የመረጠውን እንኳን የሰው የመልአክ ቅሬታ እንኳን ከደጅ ያስቀረው እግዚአብሔር ሲመርጠን ስለ እኛ ሰነድ አሰባስቦ አይደለም እግዚአብሔር በራሱ ይመርጠናል እግዚአብሔር በራሱ ይወደናል ወንጌላችን በኃይልና በመንፈስ ቅዱስ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ አዋርያው ወንጌልን የሰበከው ከተአምራት ጋራም ነው ለስጋቸው ተአምራትን ለነፍሳቸው ትምህርትን በመስጠትን ያገለገለው በወንንጌል ውስጥ ሀይል አለ የጨለማን ሰንሰለት የሚፈታ ኃይል አለ የሞትን ሰንሰለት የሚበጥስ ኃይል አለ የሲኦልን ባርነት የሚሰርዝ ኃይል አለ በሮሜ 1 ቁጥር 16 ላይ እንዲህ ይላል በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና በወንጌል አላፍርም ለአይሁዳዊ ለግሪክ ሰማይ ለመላው ዓለም የሚሆን ሀይል አለ በወንጌል ውስጥ ዛሬ ስለ ኃይል የሚወራበት ዘበን ነው የሀይል መለካካቶች ያለበት ዘበን ነው ራሻና አውሮፓ ብንል የሀይል መለካካት ላይ ያሉት ጠባቸው የሚያስፈራን ሁለት ጎረቤት የሆኑ የኒውክለር ታጣቂ ሀገሮች ሲጣሉ እንፈራለን የሀይል ዘመን ነው የኒውክለር ዘመን ነው የአቶሚክ ቦምብ ዘመን ነው እነዚህ ሁሉ ሀይሎች በላይ የወንጌል ሀይል ይበልታል እነዚህ ሁሉ ሀይሎች አጥፌዎች ናቸው በጃፓን ምድር ላይ አለም የድግሷን ገፈት ቀምሳለች በሁለት ከተሞች ላይ የተወረወረ ቦንብ እስከ ዛሬ ድረስ ትውልድን እየቀጨ ነው ያለው። ሁ የሰው ጥበብ መጨረሻው ይሄ ነው ሰው ተራቀቅኩ ቢል ሳይንስ አደግኩ ቢል የዓለምን መጥፊያን ያመጣው በወንጌል ውስጥ ያለው የእግዚአብሔር ኃይል ግን ለማዳን ነው ለማጥፋት አይደለም ለማዳን ነው ስልጣኔው ቢመጣ እኮ ተኝታችሁም ቆማችሁም የምትሰለሉበት ነው የሰው ልጅን እንደ ማሽን ተቆጣጥረው የሰው ልጅን እንደ ዕቃ ለመግዛት የሚፈልጉ የዚህ ዓለም ገዢዎች ስልጣኔን መንገድ አድርገውታል ስለዚህ የሰው ልጅ በፊታቸው ተራቁቶ እንዲታይ ነው የሚፈልጉት ሐዋርያው ቅዱስ ጳውሎስ ወንጌልን በኃይል በተአምራት በመንፈስ ቅዱስ በጸጋ በብዙ መረዳት በትምህርት በእውቀት እኔ የመጣው በቃል ብቻ ወደ እናንተ አልመጣምና በማደናገር አይደለም የመጣው በማቆላመጥም አይደለም የመጣው በማባበልም አይደለም የመጣው በተራ ሰዋዊ ብልጠትም አይደለም የመጣው የታምራት አጀብ አለበት የመንፈስ ቅዱስ ጸግ አለበት እንደዚሁም ደግሞ እውቀት አለበት ለእኛም በዚህ ዘመን የሆነው እንደዚሁ ነው እግዚአብሔር ማለት የጆሮችን ቀለብ አይደለም ባይናችን ያየነው እግዚአብሔር ነው በኑሯችን ላይ ያየ ነው እግዚአብሔር ነው ያመናችሁበትን ዘመን ባላመናችሁበት ዘመን ለኩት እግዚአብሔር እንዴት እንዳሳረፈን እናውቃለን ለአንድ ሰዓት ተረጋግቶ መቀመጥም ጸጋ ነው ለአንድ ሰዓት በነፃ መደሰትም ጸጋ ነው ለአንድ ሰዓት የዚችን አለም ከንቱ ዜና አለመስማትም ጸጋ ነው አዎ የእኛን ጠንካራ ልብ ነው ያሸነፈው ያ ወንጌል ወንጌል ነው የሰገድንለት የገፋ ነው እና የተቀበል ነው በወንጌል ውስጥ በፍቅር የሚማርክ የእግዚአብሔር ኃይል አለ በመሳሪያ ያመን አይደለም በቤተ ክርስቲያን የምታዩት በሙሉ በፍቅር ያመነ እጁን የሰጠ ነው እነስክንድር በጦር ዓለምን አስገብረዋል ግዛታቸው ግን ሀያ ዓመት እንኳ አልሞላው በፍቅር ዓለምን ያስገበረ ኢየሱስ ክርስቶስ ግዛቱ ለዘ ዓለም ነው በመንግስቱ ፀሐይ ጥልቅም ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ከቁጥር ስድስት ጀምሮ በሚቀጥለው ሳምንት ለማየት እንሞክራለን እግዚአብሔር ጸጋውን በረከቱን በዚህ መልእክት ውስጥ ያለውን ደግሞ የፈውስ ኃይሉን ለሁላችን ይላክ አቤቱ አምላካችን ሆይ እናመሰግናሃለን ስለሰጠን ጊዜ ስለበጎ በጎ በረከት ሁሉ ክብረን አምልኮት ላንተ እናቀርብልሃለን እምነታችንን ከስራ ጋር ፍቅራችንን ከመስዋይትነት ጋር ተስፋችንን ከጽናት ጋር እንድታደርግልን እንማጸናለን በሌሎች እድል በስጋና በነፍስ መባረካቸው የምንደሰት ሳናቋርጥ አንተን የምናመሰግን እንድታደርገን እንጸልያለን የተወደድክ ጌታ እግዚአብሔር ሆይ ደግሞም መመረጣችንን እንድናስተውል የሌሎችንም መመረጥ አውቀን ደግሞ ባንተ ዘንድ ባላቸው ክብር መጠን እና ክብራቸው ዘንድ ማስተዋልን ስጠን በሰማነው ቃል ህይወታችንን ዘመናችንን አንተ ባርክ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሚን